ከመንፈሳችን ጋር እግዚአብሔር ፍቅር ነው ሲባል በሚጸና በሚታገስ ቸር በሆነ በማይቀና መልካም የሆነ ነገር ሊያደርግ ጸንቶ ባለ በእውነተኛ ፍቅር ሁላችንም ይወደናል። ይሄንን ፍቅር ደግሞ በስብከት አይደለም በልባችን ውስጥ ይሄንን መገለጥ ማግኘት አለብን። ስለዚህ ራሳችንን አባታችን ፍቅር ላይ ማሳረፍ አለብን። ይሄንን ፍቅር ይሄንን እውነት መገለጥን እስክናገኝ ድረስ ራሳችንን ምን ማድረግ አለብን? ማሳደግ አለብን። ማደግ የሚባለው ነገር በብዙ ፊዚካል በሆኑ ነገሮች አይደለም የሚገለጠው። ወይም ማደግ የሚባለው በአገልግሎት አይደለም የሚገለጠው፣ በመስፈክ አይደለም የሚገለጠው፣ በመተንበይ አይደለም የሚገለጠው፣ ቸርች በመክፈት አይደለም የሚገለጠው። የእግዚአብሔር ልጆች መሆናችን በማወቅ የሚገኝ እድገት ነው፣ ጤናማ እድገት ማለት ነው። ስለዚህ እግዚአብሔር እያንዳንዳችን ይሄንን ሙሉ መገለጥ እስክናገኝ ድረስ ሊያሳድገን ሊያስተምረን ወደዚህ እውነት አምጥቶናል ማለት ነው። የሰው ልጆችም የመጀመሪያው ውድቀት የጀመረው ከዚህ ነው። ሀብትን ከማጣት ደሃ ከመሆን ከመቁሰል ከመሞት አልጀመረም። የአባታቸውን ፍቅር ሊያገኙበት ወይም ደግሞ ሊያድጉበት ከሚችሉበት የዚህ ህብረት ነው ምን ያደርጉት የተቋረጡት። ከዚህ ፍቅር ስለራቁ ነው ዛሬ የሰው ልጆች ሁሉ የምታዩቸውን ብዙ ችግሮችን መውለድና መምጣት የቻለው ማለት ነው። ነገር ግን ሰው በዚህ በአባቱ ፍቅር በትክክል የሚያድግና የሚኖርና የሚሄድ ከሆነ በምድር ላይ አሁን ያለውም የሚመጣውም ማንኛውም ቻሌንጅ እኔ እናንተ ሊቋቋመን አይችልም። ለምን? የአባታችን ፍቅር ከሲኦል ሁሉ በላይ ምን ያደረገ ነው? የበለጠ ነው። የምንም ኃይል የምንም ጉልበት ከዚህ ፍቅር ሊለየን የሚችል ነገር የለም። ምንም ጉልበት ለይቶን አያውቅም። ኃጢአት አይለያችሁም፣ በደል አይለያችሁም። ሁሉን ነገር እግዚአብሔር ሰው ልጆች ሁሉ ማድረግ የሚችለውን ነገር ሁሉ አድርጓል። እግዚአብሔር ግን ለሰው ልጆች መልካምን ነገር ከማድረግ ተቋርጦ ምን አደረገም? አያውቅ። ስለዚህ የተወደዳችሁት ከሰራችሁት ስራ በላይ ነው፣ ካደረጋችሁት ድርጊት በላይ ነው፣ በቃ ከተፈረደ ምንፍርድ በላይ ነው ማለት ነው። ሰው ይህንን ፍቅር እስካላገኘ ድረስ እግዚአብሔርን ለቤት አምኜዋለሁ ቢል ዋጋ የለውም። እንኳን ለቤት አይደለም ለራሳችን ሳናምነው መቆም አንችልም ማለት ነው። ስለዚህ እግዚአብሔር ሊያሳድገን ወይም ሊለውጠን የመጣው እያንዳንዳችን ወደዚህ ትልቅ ፐርሰናል ወደ ሆነው ወደ ግላችን የኔ አባት ብለን መጣራት የምንችልበት ወደ ድፍረት ወደ ኮንፊደንስ ሊያስመጣን የሚችል የዚህን ፍቅር እውነት ነው ማለት ነው። ስለዚህ አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ ፍቅሩን እናውቃለን በፍቅሩ ምን እናደርጋለን? እናምናለን። መጀመሪያ የሚለው ምንድነው? ፍቅሩን ምን እናደርጋለን? እናውቃለን የሚለውን ቃል ያዙት ማለት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ ፍቅሩን ምን እናደርጋለን? እናውቃለን። ሃሌሉያ! እስኪ ፍቅሩን አውቃለሁ በሉ። የአባቴን ፍቅር አውቃለሁ በሉ። እስኪ የአባታችሁን ፍቅር አውቃለሁ ስለሆነ ለሙሴ ስላደረገው ለአብርሃም ስላደረገው ወይም ለዛች ለአዲስ ኪዳን ላይ ለምንሰብካት ዘሙታ ለመጣች ሴት ላደረገው ወይ ደግሞ ለጎረቤታችን ስላደረገው ነገር ሳይሆን ፍቅሩን እናውቃለን ማለት ለራሳችሁ ለግላችሁ ፍቅሩን እናውቃለን ማለት በደንብ ቴስት ያደረግኩት የምመካበት የምደገፍበት ከጥቅስ በላይ በውስጤ የያዘኝን ሃሌሉያ። ይህንን ነገር ደጋግመን ለራሳችን መናገር አለብን። የመጀመሪያው መገለጥ ለአማኝ መኖር ያለበት እግዚአብሔር ይሄንን ይችላል ባህር ይከፍላል የሚለው እውነት አይደለም። ብዙ ጥቅሶች አሉ ባህር ከፈለ፣ ለእኛ ግን አንዳች ነገር የሆነ ነገር የለም። ከዚህ ተነስተን አይደለም እግዚአብሔር እንድናቅ የሚፈልገው። አሁን ስለ እግዚአብሔር ችሎታ ብዙ ነገር ቢሰበክም ለአንተና ለእኔ እንጀራ አይሆንም። ለምን? በዚህ በመልካምነቱ መጽናት የምንችልበትን የተወዳጅነትን ማንነት ስላጣን። ምናልባት ልንሰብከው እንችላለን ግን እኛ የዚያ ነገር ባለቤት ልሆን አንችልም። ስለዚህ እግዚአብሔርን እንደሆነ አድራጊ እንድንሰብክለት ሳይሆን የሚፈልገው ልጆቹ እንዲያውቁለት የሚፈልገው እንደ አባትነቱ ነው። ፕሬዝ ጋድ። እንደ ወለዳችሁ ውስጣችሁ ይሄ ፍቅር እንዳለ ይህን ፍቅር በውስጣችሁ ካለ ከምትጠይቁት በላይ እንደሚወዳችሁ ማወቅ አለባችሁ። ሃሌሉያ። ከሚያስበው ነገር ሁሉ በላይ እንደሚወደኝ አሁን እኔን ለእኔ ቤስት ላይፍ ብሉኝ የምትጠይቁኝ እኔ ጠየቅኩትን እኔ ድሪም ያደረግኩትን እኔ ያሰብኩትን ነገር አስቤ እኔን ራሴ እንደ ጥሩ ላስብ እችላለሁ፣ ግን ጠይቄ ከማገኘው ነገር በላይ እግዚአብሔር ይወደኛል ይሰራልኛል ብዬ ከማስበው ከምገኘው ፈውሱ በላይ እግዚአብሔር ይወደኛል። ይህንን ነው እንድናውቅ ቤተ ክርስቲያን ውስጥ የተቀመጥ ነው። ወንጌል ይሄ ነው። የእግዚአብሔር ጥሪም ይሄ ነው። ፍቅሩን ያጡ ልጆች ደግሞ ፍቅሩን እንዲያርጉ እንዲያውቁ። ፍቅሩን አያጡትም። ከእግዚአብሔር የሰው ልጆች ፍቅር አልተቋረጠም።
መቼም ቢሆን እግዚአብሔር ለሰው ፍቅሩን አሻሽሎ አያውቅም። ከመጀመሪያው እስከ መጨረሻው እግዚአብሔር ፍቅር ነው። ስለዚህ የሰው ልጆች ሁሉ ከዚህ ፍቅር ርቀው ከውቀት ጎለው ራሳቸውን ነገር አሰቃዩ እንጂ እግዚአብሔር ለነሱ የቀነሰው ፍቅር የለም። ስለዚህ የተሰበከልንም አሁን ወደዚህ ፍቅር ምን እንድናደርግ ነው? እንድንመለስ። ከዛ ፍቅሩን በማወቅ ደግሞ ምን እንድናደርግ? እንድናደርግ። ስለዚህ ፍቅሩን እናውቃለን ነው መጀመሪያ። ቀጥሎ ያወቀውን በትክክለኛ መገለጥን ያገኘህበትን ነገር ደግሞ እናምናለን። ለዚህ ነው ጳውሎስ የማምነውን ምን አደርጋለሁ? አውቀዋለሁ። የማምነውን አውቀዋለሁ ሲባል የሆነ ሰንሰለት ይሰብራል ማለት አይደለም። እሱን እንደ አባት ምን አደርገዋለሁ? አውቀዋለሁ። ስለዚህ የሚሄድበት ነገሮች ሁሉ የአምላኬን ማንነት ምን አያደርጉብኝም? ኮንፊውዝ በግ አይለዋውጡትም። ስለዚህ አይኖ ጥሩ መንገድ ቢሳካምም ሮንግ መንገድ ቢሄድም መንገዶች የአባቴን ማንነት አይለዋውጡትም። ስለዚህ የማምነው ምን አደርገዋለሁ? አውቀዋለሁ። በሰንሰለት ውስጥ ብገባ በጥሩ ነገር ስብከት ብኖራም ከዚህ ነገር ሁሉ በላይ አውቀዋለሁ። ስለዚህ ምንም ኮንፊውዥን የለኝም። የአባቴን ማንነት ምንድን ነው ብዬ አልጠራጠርም። ኮንፊውዝድ አልሆንም። ስለዚህ እግዚአብሔር የሚፈልገው ኮንፊውዥን ግራ መጋባት የሌለበት እምነት ውስጥ እንድትገቡ። ያ እምነት ደግሞ ከፍቅር ይጀምራል። ከኒድ አይጀምርም። የሆነ ነገር አገኛለሁ፣ ባህር ያሳልፍልኛል፣ ስራቴን ይፈጣል፣ ኑሮዬን ያለውጣል ከሚለው አይደለም እምነት የሚገኘው። እምነት የሚገኘው እያንዳንዳችን እግዚአብሔር በፍቅር አማካኝነት እንደወለደን ይሄን ፍቅር መገለጥን ምንድን ነው ስናገኝ ነው። ስለዚህ በዚህ ፍቅር የምናድግ ከሆነ ሁሉን ነገሮች ሁሉ ህይወትን ደስ ተሰኝተን መኖር የምንችልበትን እውነተኛ ጉልበት በውስጣችን አለ ማለት ነው። እስኪ አንድ ነገር ተመልከቱ። የመጀመሪያው ሰው ልጆች ጌታን ሲቀበሉ የሚሰጣቸው ገንዘብ አይደለም። ጌታን ሲቀበሉ የሚሰጣቸው አገልግሎት አይደለም። ጌታን ሲቀበሉ የሚሰጣቸው ምንም ነገር አለም። የመጀመሪያ ጌታን ተቀብለን በቃ ስንድን ኢሚዲየት በውስጣችን መንፈስ ቅዱስ ይመጣል። መንፈስ ቅዱስ መጥቶ ዩአር አፖስተል አይደለም የሚለው ምንድን ነው የሚነግርህ መሰለህ? አንተ ሕያው እንደነ የእግዚአብሔር ልጅ ነህ ብሎ ይመሰክርልህ። ምን ብሎ ይመሰክርልህ? ሕያው የእግዚአብሔር ልጅ ነህ ብሎ ይመሰክርልህ። ለምን? የመጀመሪያም የሸሸው ከዚህ እውቀት ስለሆነ፣ የጎደልከው ከዚህ እውቀት ስለሆነ አንተ ሕያው ምንድነ የእግዚአብሔር ልጅ ነህ ብሎ ይመሰክርልሃል። ይህንን ምስክርነት አብርሃም ሊመሰክርልህ አይችልም። ሙሴ ሊመሰክርልህ አይችልም። ዳዊት ሊመሰክርልህ አይችልም። እነዚህም ከዚህ እውቀት ውጭ ስለሆኑ ማለት ነው። ምናልባት እግዚአብሔር ባህር እንደከፈለ ሊነግሩ ይችላሉ። እግዚአብሔር ጨረቃን እንደፈጠረ ሊነግሩ ይችላሉ። ይህን መገለጥ አያስፈልጋቸውም፣ አይተው ሊነግሩ ይችላሉ። ግን አንተ ልጅ እንደሆንክ ግን ማንም ሊመሰክርልህ ከአባት በስተቀር ይሄን ሊነግርህ የሚችል ከወለደህ አባት በስተቀር ይሄን ሊነግርህ የሚችል ማንም የለም። ለምን? መንፈስ ቅዱስ አባታችን ስለሆነ። ስለዚህ መጥቶ ልብን አንኳኩቶ አንቺ የኔ ልጅ ነሽ፣ አንተ የኔ ልጅ ነህ ብሎ ይመሰክርላቸው። የኔ ልጅ ነህ ከማለት በላይ ምን መገለጥ አለ? ዓለምን ብታገኝ ዋጋ የለውም። ስለዚህ ሰው የመጀመሪያ መመለስ ያለበት ወደ ባለቤቱ ወደ አምላኩ ወደ እግዚአብሔር ልባችን መቅናት አለበት። ስለዚህ የመጀመሪያው ጳውሎስ ለቤተ ክርስቲያን የጸለየው አሁን ብዙ ሰዎች በምድር ላይ በክርስትና ኢንጆይ የሚያደርጉ ከእግዚአብሔር ጉልበት በታች ናቸው። ራሳቸው ፕሮሞት የሚደረገው ራሱ እግዚአብሔር ምን ያቅተዋል፣ ምን ይሳነዋል ይላሉ። ማተው የእውነት በአፋቸው ይናገራሉ እንጂ ልባቸው ይናያቀው። ፍርሃት አለ ልባቸው ውስጥ። እንናገራለን ስለጠቀስ ነው ስለተናገር ነው ያ የሚያደርግ ይመስለናል እንጂ ውስጣችን ይፈርድብናል። በፍጹም እንዲህ ማለትም አያስፈልገን። መሳን አለመሳን አይደለም ማለት ነው። አባት ከሆነ ቢሳነውም ባይሳነውም አባት ነው አይደለም። መጣቀስ ያስፈልገው ማለት ነው። የምትክደውም አይደለም ምሸሸውም አይደለም ማለት ነው። የጥቅስ የሚደግፍ አይደለም ማለት ነው። ስለዚህ የመጀመሪያው ነገር ሰው ልጆች ሁሉ ወደዚህ ደስ ወደሚያሰኝ ህብረት እንዲመለሱ በፍቅሩ ምን እንዲያደርጉ ማለት ነው፣ እንዲያምኑ ተወዳጅነትን እንዲያገኙ መንፈስ ቅዱስ የመጀመሪያው በልባችን ውስጥ የተቀመጠው በዚህ ነገር እንድናደርግ ነው እንድናደርግ ነው። ስለዚህ የመጀመሪያው ሰው ልጆች ሁሉ በቤተ ክርስቲያን ውስጥ ወይም በእግዚአብሔር ቤት ውስጥ በጣም እንዲጨምሩና እንዲያድጉ የሚፈልገው በመንፈስ ቅዱስ አብረው ህብረት በማድረግ በመንፈስ ቅዱስ ጋር አብረው ጊዜ በመውሰድ የእግዚአብሔር ልጆች መሆናቸውን የበለጠ ብርሃን ምን እንዲያደርጉ ነው እንዲያገኙ ነው። መንፈስ ቅዱስ ስለ እውነት ያስተምራቸዋል የተባለው ስለ ነገር አይደለም ማለት ነው። እውነቱ አንድ ነው። እናንተ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። ይህን ነገር ከኖርንበት ከራቅንበት ከሄድንበት
ብዙ ከተጓዝንበት ከተረሳንበት ከዚህ አይነት ርቀት ውስጥ ወጥተን ከአምላካችን ጋር በእውነት በነጻነት በጣም በፍሪደም ያለ ክስ ያለ በደለኝነት የበታችን ስሜት ነጻ ወጥተን ከአምላካችን ጋር በፍቅር ፍሎ እንድናረግ በዚህ አይነት ነገር እንድናደርግ መንፈስ ቅዱስ አንዱ ተሰጥቶናል። በልሳን የሚጸልይ ራሱን ምን ያደርጋል? ያነጻ የተባለው በዚህ ፍቅር ራሱን ምን ያደርጋል? ቢልድ ያደርጋል። በደንብ ያሳድጋል ማለት ነው። ምን ያህል ራእይ እንዳለው አድጋል አይደለም የተባለው? ራእዩን አስቀምጦት ገና እናንተን ሁላችንን ከምንሰራው ስራ ተነስተን አይደለም ከፍታችን ምን አራግጠው ከፍ ያልከው ልጅ ስለሆንክ ብቻ ነው። ከፍታ የመጨረሻ ይሄ በምንም ልትጓደረው በምንም ልትቀነሰው የማይችል ምንም ነገር ባታገኝም የማይወድ የዘላለም ከፍታው ሲተከመተው በዚህ ልጅነት ውስጥ ነው። ስለዚህ በልሳን ምንም ያረግ የሚጸልይ አያችሁት የሚጸልየው የሚያድገው ራሱን የሚያነጽመት ምን ያህል ተወዳጅ እንደሆነ በየለቱ ምን ያረገ ብርሃንን ያገኘ መገለጥን ያገኘ ይላል ማለት ነው። የመጀመሪያው ኤፌሶ ምዕራፍ 1 ቁጥር 17 ላይም ያለው ክፍል ፍቅሩን ምን አረጋለው እናውቃለን ፍቅሩን ምን አረጋለን እናውቃለን ቀጥሎ ምን አረጋለን እናምናለን ከዛ በኋላ ነው ማስተማራቸው ይወለች ፍቅሩን ምን አረጋለን እናውቃለን እናውቃለን የሚባለው በባይብል ላይ የጻፉት የፍቅር ጥቅሶችን ደርድሮ አይደለም። ፍቅር እናውቃለን ማለት ለሰንበዲ እንዳደረገው አይደለም ለሆነ ሰው እንደሰራው አይደለም ለአንተ እንደሆነው ለራሳችን አባታችን እንደሆነ የምናገኘው መገለጥ ማለት ነው። ፍቅሩን አውቃለሁ በደም ቴስት አድርጌዋለሁ በውስጤ ገብቷል እኔ ተወዳጅ ልጅ እንደሆንኩ በደም መገለጡን አግኝቻለሁ። ይሄንን ተወዳጅነት በትክክለኛ ሰው በልብ ውስጥ ማግኘት ከቻለ በፊቱ ላይ የተበላሸ አመት አያይም ተስፋ የሌለው ነገር ማየት አይችልም። ፍቅሩን ካወቀ ዛሬ ያዘው ችግሮች ሁሉ እሱን ምንም እንደማያሰናክሉት ያውቃቸዋል። ሊደባደባቸው አይደለም ገና ሲያስብ ይንቃቸዋል ተራ እንደሆነ ያያቸዋል። ለምን ከተያዘበት እሱ ራሳችን ከተመረጥንበት ፍቅር የተነሳ ነገሮችን ስናይ ፈጽሞ ሊወራደሩ የሚችሉ ነገሮች አይደለም። ያደርጋዋል ያደርጋዋል ተብለን መጣቀስ ማስፈልገን ለምን እኛ ከምናገኛቸው ነገር ሁሉ በላይ የኛ ማንነት እጅግ ምን ያደረገ ነው የላቀ ስለሆነ ስለዚህ ነው ኢየሱስ ክርስቶስ ስለሚበሉትም ስለሚጠጡት ነገርም ሲጨነቁ አይቶ እናንተ ከዚህ ምን ተናላችሁ ተበልጣላችሁ የናንተ አባት ብሎ ወደ ፖዚሽናቸው የሚመለስላቸው ከመታገኙት ነገር ተነስተታችሁ አይደለም እግዚአብሔርን መታቁት ከሰጣችሁ መሳና ምግብ ተነስተታችሁ አይደለም ለካስ እግዚአብሔር እንዲህ ብላችሁ ታስቡት እናንተን እግዚአብሔር የሚያደርገው ነገሮች ሁሉ ያደርግም የተነሳበት ነገሮች ሁሉ ከናንተ ማንነት ነው። ፈውስም ቢመጣ ማንኛውም ነገር ቢመጣ ሁሉ እናንተ ስላለን ነው። ልጆች ምድር ሁሉ የተፈጠረችው የምታዋቸው ዩኒቨርስ ሁሉ የተፈጠረው ከኛ ምክንያት ነው እኛ ስላለን ነው። ፈውስም የመጣውኛ ለማስደነቅ አይደለም እኛ ስላለን ነው። ከሁሉ በፊት አንተና እኔ ተቀባይነት ስላገኘን ነው ነገሮች ሁሉ መስራት ያለባቸው። ስለዚህ የመጀመሪያው በሕይወታችን ውስጥ ጳውሎስ ለኤፌሶን ቤተክርስቲያን የጸለየው ጸሎት ይህ ነው። ኤፌሶ ምዕራፍ 1 ቁጥር 17 ላይ ኤፌሶ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል የክብር አባት የምን ያ ነው የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና ምንድነው የመገለጥ መንፈስ አያችሁት ይበልጥ ምን እንድታርጉት እንድታውቁት ተብሎ የተሰበከው ይሄን ነው። የተሰብ አምላክና አባት ይበልጥ ምን እንድታርጉት እንድታውቁት ይሄንን ብርሃን የበለጠ ያገኛችሁ እንድትይሩ። ስለዚህ ጤናማ የሆነ በቤተክርስቲያን ውስጥ ወይም በእግዚአብሔር ልጆች ውስጥ ያለው እድገት በኒድ የሚታደገው እድገት ሳይሆን በፍቅር የሚታደገው እድገት ነው። በብዙ ፍላጎት የምናድገውን እድገት ሳይሆን እግዚአብሔር ደስ የሚለው በዚህ ፍቅር መገለጥ ይበለጥ ያደረገ በሚሄድበት ጊዜ የሚያድርሰው ህይወቱ ከዚህ ይበለጠ እየተደረደረ ሴትል ያደረገ ይላል መሰረት ያዘ ይላል። ግን በማንኛውም ነገር ዓለምም ሰይጣንም እንዳይሸውዷችሁ እንዳናውጧችሁ ከምትፈልጉትና ከምንሻው በላይ ራሳችሁ በእግዚአብሔር ዘንድ ተቀባይነት እንዳለን ይህንን መገለጥ ማግኘት አለበት። ይህን እንደመር ደግሞ የምናገኘው በዚህ
እግዚአብሔር በሰጠን ቤተክርስቲያን ውስጥ በግላችን በመናሳልፋቸው የግላችን መሰጠቶች ወይ ደግሞ ህብረቶች ሁሌ እነዚህ ነገር ይያገኛን የምናይና የምንሄድ ሆነ እውነተኛ ጤናማ ድገት ውስጥ አለን ማለት ነው። ስለዚህ ይሄን ፍቅር የምናቀበት አንደኛው መንገድ ሁሉ ጊዜ ከዚህ በውስጣችን ከተቀመጠው መንፈስ ቅዱስ ጋር ምን አርገልን ማለት ነው ህብረት ማድረግ አለብን። በተቀደሰ አይደለ እምነት በመንፈስ ቅዱስ ምን ያደርጋችሁ እየጸልያችሁ በደንብ ይሄን ህብረት ማድረግ ያስፈልጋል። ይሄንን ነገር በመታረጉበት ጊዜ በመታሰደጉበት ጊዜ ራሳችንን ከሚከሱ ደካማ እንደሆኑን ከሚነግሩን ከሚያስጨንቁና ከሚያስፈሩ የኛን ክብር ከማይመጥኑ ድምጾች ሁሉ ራሳችንን እናርጋለን እንነጥላለን ነፃ እናወጣለን። ልክ ውሸት እንደሚመስክር እግዚአብሔርም ይመስክራል በቃሉ ሁሌ ይነግራናል ያስተምራናል። ከዛ ውስጣችንን ከሚያስፈሩና ፍርሃትን ከሚፈጥሩ ክፉ እምነቶች ራሳችንን እናነጻለን። ሁሌ በመንፈስ ቅዱስ በመንጸልዩበት ጊዜ በማንኛውም ሁኔታ ውስጥ ሆናችሁ መንፈስ ቅዱስ ስለእውነት ምን ያደርግላችኋል ይመስክርላችሁ። እዚህ አሁን አገኛለሁ ከሚለው አጣለሁ ከሚለው ነገር ተነስተታችሁ ወደ እምነት አትምጡ። ወጀመሪያም ለዚህ ነው ፍቅሩን ምን እናደርጋለን እናውቃለን። በፍቅሩ ምን እናደርጋለን እናምናለን። መገለጥን ካገኘን በግላችን አባታችን እንደሆነ ይሄንን ብርሃን በውስጣችን ካገኘንበት ሰዓት ጀምሮ በዚህ እውነት ደግሞ በዚህ ክብር ማደግ እንዳለብን የበለጠ እንድናቀው እንደሚያስፈልገን እግዚአብሔር ሰው ጳውሎስ ነግሮናል ማለት ነው። እዚህ ሁሌ በልጆቻችን ህይወት ውስጥ ስታዩ ከመጀመሪያው ቀን ሲወለድ ጀምሮ እኛ አባቱና እናቱ ነን። ግን እሱ በእኛ እጅ ቢሆንም ግን እሱ በአባትና በእናቱ እጅ እንደሆነ ያ ብላቴና አያውቅም። ተወለደችውም ልጅም ወንድም ሰውትን አታውቅም። ግን የእኛ ፍቅር አንድ ነው፣ ልጃችን እንደሆነ እናውቃለን። ግን ሰዓትና ጊዜ እየጨመረ በሚሄድበት ጊዜ ግን በእውቀቱ በነፍሱ አማካኝነት እውቀትን እየበረረ ሲሄድ አባ እናቴ ማለት ምን ያደርጋል እየጨመረ ይሄዳል። ይህ ነገሮች ሁሉ ደግሞ እየጨመረ ሲሄድ በአባቱና በእናቱ ላይ ያለው እውቀት ሲጀምር ትረስቱ ምን ያደርጋል ይጨምራል። ልጁ በቀንና በሰዓት ሲጨምር ይህንን የትኛ የመጀመሪያው ቀን የሰጠነውን ያልተከፋፈለ ፍቅር እሱ ግን ቀስ በቀስ ምን ያደርጋል ማለት ያውቃል። የወለድነው በፍቅር ነው፣ የምናሳድገው ፍቅር ነው። ግን 4 አመቱ ላይ የሚያውቀው እውቀት ሌላ ነው፣ 15 አመቱ ላይ የሚያውቀው እውቀት ሌላ ነው። ለዚህ ነው ጳውሎስ ይነ ስንወለድም እግዚአብሔር በፍቅር ወልዶናል ጠርቶናል ማለት ነው። ሁሉን ነገር በመልካም ነገር ሰጥቶናል ማለት ነው። ግን እኛ በፍቅር እስከራደግን ድረስ ግን በትክክለኛው በሱ ላይ ትረስት ማድረግ አንችልም፣ መቆም አንችልም። ስለዚህ የሚበጀንና የሚያስበን ነገሮች ሁሉ የምንሯሯጠው ለዚህ ነው። ለምን? ከራሳችን ውጭ ለራሳችን የምናውቀው ነገር ስለሌለ። ስለዚህ እግዚአብሔር በትክክለኛ አባታችን እንደሆነ መገለጡን ካገኘን በእውነተኛ መሰረት ላይ ራሳችንን አስቀመጥን። እስኪ ላንተና ለኔ የነገሮቻችንን ነገር የሚያጨልም ወይ የሚያበራ ነገር በእጃቸው ያለ ነገር ምንድን ነው? ከዚህ ፍቅር በስተቀር በምንም ነገር ነገ እንድታዩ እግዚአብሔር አይፈልግም። ብታዩም አያስቀጥልም። ገንዘብም የራሱ ሊሚቴሽን አለው። አገርም የራሱ ሊሚቴሽን አለው። ጤንነትም የራሱ ሊሚቴሽን አለው። ሁሉ ነገር ብዙ ነገር ለችግርና ለመከራ ምን የሚያገነው የሚሰጥ ነው። ስለዚህ እያንዳንዱ አማኞች ከዚህ ፍቅር በስተቀር የሚመኩበት ነገር እንዲኖራቸው አያስፈልግም። ላንተና ለኔ ከዚህ ፍቅር በስተቀር ምንም አልተሰጠንም። እግዚአብሔር እንደሚወዳችሁ ካወቀን ዛሬ ጮክ ብለን እንኳን አንጸልይ። ምንድነው ብለን እንኳን ወደ ጓዳ አንገባ፣ አርፈ ትቀመጣለህ። አንዳንድ ጸሎቶች ቢፈተሹ ፍርሃት ናቸው፣ አለመተማመን ነው የወለዳቸው። ውስጣችን አለማረፍ ነው የወለደው። እረፉ አይደለ እኔ ማምላክ እንደሆንኩ ምን እወቁ። እውነተኛ እምነት በረፍት ውስጥ ነው ያለው፣ በጸጥታ ውስጥ ነው ያለው። ሃሌሉያ። ይሄ መጣው ደግሞ የሆነ አገኛለሁ ከሚል ተላለቀ ቪዥን አለ ማለት ነው። እግዚአብሔር ምን ያህል እንደወደዳችሁ ስታውቁቻ ነው ማለት። ይሄን ፍቅር በውስጣችሁ ከገባ በጣም ደስ ይላል። እና የሆነ ምን ነገን ብሎ ስታይቋችሁ ነገን ባይምሯችሁ አግሩ አትታርጉ። በቃ እግዚአብሔር እንደሚወዳችሁ አውቃችሁ በጣም ደስ የሚል ጊዜ አሸነፋችሁ ማለት። ይሄንን በልባችሁ ካወቃችሁ ማንንም ሊያናውጣችሁ አይችልም፣ ማንንም ሸክ ሊያደርጋችሁ አይችልም። ምንድነው እግዚአብሔር ሆይ ከዛስ ይህን ፍቅር በውስጣችሁ ከገባችሁ ይሄ በውጫችን ሆኖ የሚያናደን ማንኛውንም ነገሮች ሁሉ በትክክለኛው እንደ ቀላሉ እንደምናባረው እርግጠኛ ነኝ። ስለዚህ የመጀመሪያው ነገር በዚህ እውነተኛ ንጹህ በሆነው የእምነትና የፍቅር መንፈስ ለማሳደግ በመንፈስ ቅዱስ ምናደርጉላል ጸልዩ። ስለዚህ
ቅዱስ በሆነ ህብረት ከእግዚአብሔር መንፈስ ጋር አብራችሁ ህብረት የምታደርጉ ከሆነ የበለጠ እንደዛ ጻልጭ በየለቱ በየቀኑ በየወሩ በየሰዓቱ በየአመቱ የፍቅርን መገለጥ ያገኘ እየተመሰረተ እንደሚሄድ ሁላችንም በዚህ እናገኛለን ማለት ነው። ሌላው ፍቅርን የምናሳድግበት ነገር ምንድነው? በቤተ ክርስቲያን ውስጥ የምንማራቸው ጤናማ ትምህርት። ጤናማ ትምህርት ሰዎችን የበለጠ ፈላጊ ያደረገ የሚያሳድግ አይደለም። ጤናማ ትምህርት ምንድነው? የእግዚአብሔር ልጅ ክብር እንዳላችሁ እንድታቁ በማድረግ ምንም ያደርግ ነው የሚያሳድግ ነው። ኒድን ፕሮሞት የሚያደርግ ትምህርት ሰውን ዲስከሬጅ ያደርጋል፣ ተስፋ ያስቆርጣል፣ እንዲቆሙ አደርጋቸው ለብዙ ፈተና አሳልፎ ይጣቸዋል። ከኒድ ከምታገኙት ነገር ሁሉ ከሚሰበክላችሁ በላይ መጀመሪያ የተጠራችሁት እናንተ ናችሁ። ስለዚህ ወደዚህ አይነት ንጹህ ወደ ሆነው ወደ ኢየሱስ ክርስቶስ አንድነት የሚያመጣ ወደዚህ መልካም ወደ ሆነው የእግዚአብሔር ልጆች መሆናችሁ ነው ወደምታቁበት እድገት የሚያመጣ መልካም ትምህርት እየታነጻችሁ የምትሄዱ ከሆነ በትክክለኛ እምነታችሁ እውነተኛ መሰረት እያገኘ ይሄዳል። እግዚአብሔርን ወደ መምሰል የማያስጠጋ ማንኛውም ትምህርት አንዳች አያውቅም፣ በትቢት ምን አድርጓል ተነፍቷል ብሏል፣ እውቀት የለበትም። እውነተኛ መልካም ትምህርት ሰዎችን ወደ አባታቸው አንድነት ምንም ያደርግ ነው የሚያስጠጋ። ያ ማለት እግዚአብሔርን ጠጋ በለልኛና ልቀመጥ የሚያስብል አይደለም። እኔም አምላክ ነኝ ማለት አይደለም። እግዚአብሔር ልጆች መሆናችሁን የምታውቁበት ማለት ነው። የእሱ አቅም የእሱ ማንነት በእናንተ ውስጥ እንዳላውቃችሁ እግዚአብሔርን ደስ የምትሰኙበት በአምላካችን እግዚአብሔር ፊታችን አጥቁረን ምንድን ነው ብለን የምንጸልይ ሳይሆን ስናየው ፈገግ የምንልበት ማለት፣ ምንም ወቀሳና ከሰሳ የሌለበት ማለት፣ ጥያቄ አለኝ የማትልበት። ሃሌሉያ! አባትን ስታየው ሰባት ጥያቄ ጸሎት መልስ አለ ማለት፣ የጥያቄን ደብተር የምትቀድበት ማለት። እግዚአብሔር ይመስገን። አምላክን ስታየው ስማይል የምታደርግበት፣ ገና ሳትጠይቀው የሚያስፈልግህን ነገር እንዳደረገልህ የምታውቅበት ማለት ነው። ሃሌሉያ! ፕሬዝ ጋድ። የተኛ ጄኒውን እውነተኛ አባትና ልጆች ጋር ያለ ሪሌሽንሽፕ አባታችን። እንግዲህ ዛሬ ታምር እንደምትሰራ እናውቃለን። ራራማቻናማ ዛሬ ድንቅ እንደምታደርግ እናውቃለን። ተረ ልጆቼ ሲጠይቁኝ የቅድም ጠይቆ መጥተዋል። አንተ ብሏል ሳሌማት ትገዛለህ ቫንስ አንተነ ሄዶ ያመጣልኛል ድጋሚ አንድ ትገዛል ምናም ብሎኝ አስፈራርቶኝ ነው ሄዶማት። ለምንድን ነው? ምንም በቃ የመጀመሪያው ተወዳጅ እንደሆነ ስለሚያውቅ ምንም አይነት የተቀባባ ነገር የለውም።